ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ወደ ቻናላችን እንኳን በደህና መጣችሁ። ይህ ቴክ ቢዝ ኢንሳይትስ ነው። በዚህ ቻናል በርካታ የቴክኖሎጂ እውቀቶችን ይቀስማሉ። ለዛሬ ዘንላችሁ የመጣነው ለእናንተ እጅግ ጠቃሚ የሆነ ቪዲዮ ነው። የዛሬውን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ ከዩቲዩብ እና ከዌብሳይት የተሻለ ክፍያ የሚከፍለውን ታውቃላችሁ። የተሻለ የምትሉትን የገንዘብ ማግኛ መንገድም ተረድታችሁ ለእናንተ የሚስማማውን ትመርጣላችሁ። ስለ ዩቲዩብ እና ስለ ዌብሳይት የተደበቀውን ምስጢር እንነግራችኋለንና አብራችሁን ቆዩ። ወደ ቪዲዮ አለፍን። መልካም ቆይታ ይሁንላችሁ። የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ዛሬ የማሳያችሁ ገንዘብ ለመስራት ከዩቲዩብ እና ከዌብሳይት የትኛው የተሻለ እንደሆነ ነው። እኛ ማነጻጸሪያዎቹንና መረጃዎቹን ወደ እናንተ እናደርሳለን። ከሁለቱ የተሻለውን መርጣችሁ መጠቀም ደግሞ የእናንተ ድርሻ ይሆናል ማለት ነው። አንደኛ ሞኔታይዜሽን ፕላትፎርም ነው። በዚህ በሞኔታይዜሽን ፕላትፎርም ዩቲዩብ እና ዌብሳይት የሚለያዩበትን ነገር እናሳያለን። የመጀመሪያው በሞኔታይዜሽን ፕላትፎርም ዩቲዩብ ከዩቲዩብ ፓርትነር ፕሮግራም ጋር ብቻ ሰርተን በአድሴንስ በኩል ከምናገኘው ገቢ ብቻ ነው ተጠቃሚ የምንሆነው። በዌብሳይት በኩል ደግሞ ከመጣን ከአድሴንስ በተጨማሪ ከ30 በላይ የሚደርሱ እንደ አድሴንስ፣ አድስቴራ፣ እንደ ኢዞይክ፣ እንደ ሚዲያ ዶት ኔት፣ አድትራይቭ፣ አማዞን አሶሼት፣ ፕሮፕሌራይድስ፣ ታቦላ፣ አድካሽ፣ አድሪከቨር እና የመሳሰሉትን የማስታወቂያ ድርጅቶች ጋር አብረን በመስራት ከፍተኛ የሆነ ገንዘብ ልንሰራበት እንችላለን። ከዚህ በተጨማሪም አፊሊየት ማርኬቲንግንም ለመስራት የተሻለው ዌብሳይት ነው። ከዚህ በተጨማሪ የተለያዩ ፕሮዳክቶችን ለመሸጥ ወይም የተለያዩ አገልግሎቶችን ሰጥቶ ገንዘብ ለማግኘትም ዌብሳይት የተሻለ ነው። በዩቲዩብ ፕሮዳክቶችን መሸጥ ይቻላል፣ ነገር ግን ፕሮዳክቶችን በቀላሉ ለመሸጥ ያዳግታል። ሁለተኛ በትራፊክ ሶርስ ነው። ትራፊክ የምንለው የእኛን የሰራነውን ኮንተንት የሚመለከተው ተመልካች ብዛት ማለት ነው። በዚህ መልኩ ዩቲዩብ የመጀመሪያውን ትራፊክ ሶርስ የምናገኘው ከራሱ ከዩቲዩብ ፕላትፎርም ነው። ዩቲዩብ ለሌሎች ሰጀስት እያደረገ የእኛ ቪዲዮ በሌሎች ዘንድ እንዲታይ ሊረዳ ይችል ይሆናል። በዌብሳይት ግን ሰርች ኢንጂኖችን በመጠቀም ሶሻል ሚዲያዎችን በመጠቀም እና ሪፈራሎችንም በመጠቀም በቀላሉ በብዙዎች ዘንድ ተደራሽ እንዲሆንና ብዙ ተመልካቾችም ወደኛ ዌብሳይት እንዲመጡ ሊያደርግ ይችላል። ስለዚህ ብዙ ተመልካቾችን በማግኘት በኩል ከዩቲዩብ የተሻለ ዌብሳይት ላይ አለ ማለት ነው። ሶስተኛ አድ ሬቬኑ ስትራክቸር ነው። ይህ ገንዘብ የምናገኝበት መዋቅር ደግሞ በዩቲዩብ ሁለት አይነት አማራጮች አሉ። የመጀመሪያው ሲፒኤም ነው። ይሄም ክሊክ ፐር ማይል የሚባለው ሲሆን በ1000 እይታ ምን ያህል ገንዘብ ያ የማስታወቂያ ድርጅት ይከፍላል የሚለው ነው። ስለዚህ በ1000 እይታ $5 የሚከፍል ከሆነ በ5 እያባዛን የታየውን የሰው ብዛት ልክ ገንዘብ እናገኝበታለን ማለት ነው። ሌላኛው ቪወር ኢንጌጅመንት ነው። ይሄ ደግሞ ያንን ማስታወቂያ የማየት እድላቸው ምን ያህል ነው። ቪዲዮ ላይ የመጣውን ማስታወቂያ ሙሉውን ተመልክተውታል ወይስ አቋርጠውት ወጥተዋል፣ ወይስ ደግሞ እዛ የመጣውን ማስታወቂያ ክሊክ አድርገው ወደ ውስጥ ገብተው የዛን ማስታወቂያ የሚያስተላልፈውን ተቋም የሚያስተላልፈውን መልእክት ውስጥ ድረስ ገብተው እየገቡ ሰብስክራይብ ሁሉ እያደረጉ ክሊክ እያደረጉ ያንን ዌብሳይት እየጎበኙ መሆን አለመሆናቸውን የማስታወቂያ ተቋሙ ያንን አይቶም ክፍያውን ሊቀንስም ከፍ ሊያረግም ይችላል ማለት ነው። በዌብሳይት በኩል ግን እንደ አድ ኔትወርኩ ይለያያል። አድ ኔትወርክ ትራፊኮቹ ልዩነት አላቸው። ለአንድ ሺ ምን ያህል ክፍያ ይከፍላል የሚለው እንደየ አድ ኔትወርኩ ይለያያል። አድ ኔትወርክ ስምንላቸው እንደ አድሴንስ፣ እንደ አድስቴራ፣ እንደ አድትራይቭ፣ እንደ ኢዞይክ፣ እንደ ሚዲያ ዶት ኔት የመሳሰሉት ዌብሳይት ጋር አብረው የሚሰሩ የማስታወቂያ ድርጅቶች ናቸው። እነዚህ ድርጅቶች ለአንድ ሺ ቪው የሚከፍሉት ገንዘብ የተለያየ ስለሆነ ይህንን እዛው ከተቋሙ ከማስታወቂያ ተቋሙ ጋራ ተገናኝተን የተሻለ ሊከፍል ከሚችለው ጋራ ዌብሳይታችንን ማስተሳሰር እንችላለን ማለት ነው። ዩቲዩብ ላይ ግን
ከዚህ የራቀ ነው። ማስተዋቂያ አድ ኔትወርኮች ጋር ልናስተሳስር የምንችለው ከአድሴንስ ጋር ብቻ እና ብቻ በመሆኑ የተሻለ ገንዘብ ልናገኝበት ወይም የተሻለ ማስተዋቂያ ክፍያ ካለው አድ ኔትወርክ ጋር ልናስተሳስርበት የምንችልበት እድል YouTube ላይ የለም። አራተኛ ኮንተንት ክሪኤሽን ነው። የምናዘጋጃቸው ኮንቴንቶች YouTube ላይ የምናዘጋጀው ኮንቴንት ምን ጊዜም ቢሆን በቪዲዮ ነው። በዌብሳይት ሲሆን ግን የምናዘጋጃቸው ኮንተንቶች ጽሁፍ ናቸው። ስለዚህ ከዚህ መነሻ አድርገን የድምጽና የቪዲዮ ቅንብሮችን ለመስራት ቢያንስ ካሜራ ማይክሮፎን ያስፈልጋል። በዚህ የተቀረጸውን ደግሞ በቪዲዮ ኤዲቲንግ የሚቆረጠውን እየቆረጥን የሚቀጠለውን እየቀጠል እየጨማመር ሰዎችን በሚስብ መልኩ ፍሰቱን ጠብቆ ቪዲዮውን ኤዲት ማድረግ ደግሞ ይጠይቃል። ይሄም ልዩ ችሎታ ነው። ይህን ለማድረግ ደግሞ የራሱ የሆነ ድምጹንም የማይረብሽ የምንቀርጸውንም ቪዲዮ ጥራት የማያጓድል የራሱ የሆነ የስራ ቦታ ሊያስፈልገው ይችላል። YouTube ላይ ግን YouTubeን ስንከፍት በነፃ ነው። የሆስቲንጉም የዶሜኑም አገልግሎት በነፃ የምናገኘው ነው። ዌብሳይት ላይ ግን ስንመጣ በፈለግነው ቦታ የትም ቦታ ሆነን ጽሁፍ መጻፍ ብቻ ስለሆነ የሚረብሽን ነገር የለም። የምንጽፋቸውን ጽሁፎች በፈለግነው ቦታ መጻፍ እንችላለን። ለዚህም ተጨማሪ የሆኑ ወጪዎች እንደ ካሜራ፣ እንደ ማይክሮፎን፣ እንደ ኤዲተር እንደዚህ ያሉ ነገሮችን አንፈልግም ዌብሳይት ላይ። ስለዚህ ለዌብሳይት ሊያስፈልጉ የሚችሉ ምናልባት ካሜራ የምንጠቀመው የተሻሉ ፎቶዎችን እዛ ላይ የምንጭን ከሆነ ብቻ ነው። ከዛ ውጪ ግን ካሜራ ወይም ማይክሮፎን ግዴታ አይደለም። ምናልባት እዚህ ላይ ግን እኛ ማዘጋጀት ካልቻል ምናልባትም ዌብሳይቱን ዲዛይን ለሚያደርጉ ሰዎች የምንከፍለው ክፍያ ይኖራል። ከዚህ በተጨማሪ የዌብ ሆስቲንግ አገልግሎትና የዶሜን ኔም ግዥም እንደዚሁ አስፈልጋል። ለምሳሌ .com የሚል ለመጠቀም ብንፈልግ techbizinsights.com የሚል ዶሜን ኔም መግዛት ብፈልግ በአመት ከ1700 እስከ 5000 ብር ድረስ ሊጠይቅ ይችላል። እንደኔ ፍላጎት ማለት ነው። ስለዚህ ይሄንን የዶሜንና የሆስቲንግ አገልግሎት በነፃ የሚሰጠን ዌብሳይት የምንሰራበት ተቋም አይገኝም። ስለዚህ የራሳችን የሆነ እንደፈለግን የምንቆጣጠረው ዌብሳይት ለማግኘት የዶሜን ግዢ አገልግሎት ሊኖር ስለሚችል ወጫችን እሱ ብቻ ይሆናል ማለት ነው። አምስተኛ ኢንጌጅመንት ኤንድ ኢንተራክሽን። ይሄ ደግሞ ከኛ ተመልካቾች ጋራ የምንገናኝበት መንገድ ነው። በዩቲዩብ በኮሜንት በላይክ በሼርና በሰብስክራይብ ከኛ ተመልካቾች ጋራ በቀላሉ እንገናኛለን። በዌብሳይት ግን ከዚህ በተጨማሪ በኮሜንት በፎረም በሶሻል ኢንተግሬሽን በመሳሰሉት በተሻለ መልኩ ከተመልካቾቻችን ወይም ካንባቢዎቻችን ጋራ በቀላሉ የምንገናኝበት እድል አለ። ስድስተኛ ሰርች ኢንጂን ኦፕቲማይዜሽን ስትራቴጂስ ናቸው። በዚህ በዩቲዩብ በኩል ሶስት ነገሮች ብቻ ናቸው ለሰርች ኢንጂን ኦፕቲማይዜሽን ያገለግሉን የሚችሉ። እነዚህም ቪዲዮ ላይ የምንጨምራቸው ታጎች እንደዚሁም የቪዲዮ ዲስክሪፕሽን እና የቪዲዮ ታይትል ወይም ርዕስ ናቸው። በዌብሳይት ግን ኦን ፔጅ ኦፕቲማይዜሽን እና ሊንክ ቢልዲንግ አለ። ኦን ፔጅ ኦፕቲማይዜሽን ማለት እኛ እንዳዘጋጀነው የጽሁፍ አይነት ወይም አርቲክል ወይም መልቲሚዲያ ወይም እንዳዘጋጀነው ጋይድ ኪወርድ ሪሰርች እንሰራለን። ኮንቴንት ኳሊቲውን፣ ታይትል ታግስ፣ ሜታ ዲስክሪፕሽን፣ URL ስትራክቸሮችን፣ ሄዲንግ ታግስ፣ ኦፕቲማይዝድ ኢሜጅስ፣ ፔጅ ሎድ ስፒድ፣ ለሞባይል ፍሬንድሊ መሆኑ ወይም ሪስፖንሲቭ የሆነ መሆን አለመሆኑ በሙሉ እነዚህ ሁሉ ለሰርች ኢንጂን ኦፕቲማይዜሽን ስትራቴጂ ጠቃሚዎች ናቸውና በሰርች ኢንጂን ኦፕቲማይዜሽን በቀላሉ ጽሁፋችን እንዲታይ እንደነዚህ አይነት ነገሮችን ልንሰራ እንችላለን። ሰባተኛ ኦዲየንስ ሪች ኤንድ ታርጌቲንግ ናቸው። በዩቲዩብ ብሮድ ኦዲየንስ ዊዝ ዳይቨርስ ኢንተረስትስ አለ። ብዙ ፍላጎት ያላቸው ተመልካቾች ብዙ ነገር ይዘው ይመጣሉ። በዚህም የተነሳ የኛን ቪዲዮ ከፍተው ሙሉውን ሳይመለከቱ ዘለው ወደ ሌላ ሁሉ የመሄድ እድላቸው ከፍተኛ ነው። የኛን 30 ደቂቃ ቪዲዮ ብንሰራ ይሄን የ30 ደቂቃ ቪዲዮ የሚመለከተው በጣም ጥቂት ሰው ይሆናል። 10 ደቂቃ ወይም 5 ደቂቃ ወይም 2 ደቂቃም ተመልክቶ ዘሎ
ቀጣይ ወደሚመጣው ወደ ሌላኛው ሰው ሊሻገር ይችላል። በዌብሳይት ግን ታርጌት ስፔሲፊክ የሆነ ኒሽ ስላለ ወይም የምንሰራበት ስፔሲፊክ የሆነ ኤሪያ ስላለ ያንኑ መረጃ ፈልጎ የመጣ ሰው ነውና የኛኑ ጽሁፍ ካንደኛው ወደ ሁለተኛው ከሁለተኛው ወደ ሶስተኛው ከሶስተኛው ወደ አራተኛው ያለ እዛው ከኛው ዌብሳይት ሳይወጣ በርካታ የጻፍናቸውን ጽሁፎች እየተመለከተ ብዙ ማስታወቂያዎችንም ሊመለከት ይችላል። ስለዚህ እዛው ይዞ ለማስቀረት ዌብሳይት የተሻለ ነው ማለት ነው። ስምንተኛ ሞኔታይዜሽን ፍሌክሲቢሊቲ ነው። ይሄ በዩቲዩብ سنመለከተው ለዩቲዩብ ፖሊሲዎች ተጋላጭነት ይኖረናል። ዩቲዩብ ለሚያወጣቸው አንዳንድ ለውጦችም መገዛት ግዴታ ይሆናል። ስለዚህ ሙሉ በሙሉ በዩቲዩብ ፖሊሲዎች ላይ የተወሰነና የተወሰነ ብቻ ነው ማለት ነው። በዌብሳይት سنመጣ ግን ከዚህኛው በተሻለ ሞር ፍሌክሲብል ነው። በፈለግነው የሞኔታይዜሽን ስትራቴጂ ዌብሳይታችንን ገንዘብ ልናሰራበት እንችላለን። ለምሳሌ በዩቲዩብ ካድሴንስ ጋራ ሪዩዝድ ኮንተንት ብሎን ወይም ደግሞ ፖሊሲ ቫዮሌሽን ብሎ ገንዘብ እንዳይሰራ ቢያደርግ አፕላይ ለማድረግ አንድ ወር ያስጠብቀናል። ከአንድ ወርም በኋላ አልፎ ደግሞ እንደዚሁ አፕላይ ብለነው በዚሁ መልኩ ፖሊሲ ቫዮሌሽን ብሎ እንቢ ቢለን አሁንም ሌላ 3 ወር በኋላ አፕላይ እንድናደርግ ይፈቅዳል። ከዛ ከአምስት ወር በኋላ አፕላይ እንድንል የሚፈቅድልን። በዌብሳይት ከሆነ ግን ካድሴንስ ጋራ ዛሬ ግንኙነታችን ቢቋረጥ ወዲያውኑ ካድስቴራ ጋር ወይም ከኢዞይ ጋር ወይም ከሌሎቹ የማስታወቂያ ድርጅቶች ጋራ ዌብሳይታችንን ሊንክ አድርገን ወዲያውኑ ገንዘቡን ማስጀመር ወይም ገንዘብ እንዲቆጥርልን ማድረግ እንችላለንና የተሻለው በገንዘብ ማግኔት በኩል ወይም በገንዘብ በኩል የተሻለው ዌብሳይት ነው ማለት ነው። ዘጠነኛ ኮንትሮል ኤንድ ኦነርሺፕ የሚቆጣጠረው ማን ነው? በዩቲዩብ ከመጣን ሙሉ በሙሉ ፕላትፎርሙን የሚቆጣጠረው ዩቲዩብ ነው። በዚህም የተነሳ አንዳንድ ነገሮችን ሰራችሁ ተብሎ በጣም ብዙ ቻናሎች ሲዘጉ ታያላችሁ። ሰዎች ሪፖርት ባደረጉ ቁጥር ቻናላችን እየተዘጋ 100,000 ስንደርስ እየተዘጋ እንደገና አንድ ብለን እየጀመር ደግሞ 1,000 ስንሞላ እየተዘጋ 2,000 ስንሞላ እየተዘጋ ያለበት ምክንያት ዩቲዩብ ራሱ የሚቆጣጠረው ስለሆነ ነው። በዌብሳይት ግን ሙሉ ቁጥጥሩ በእጃችን ያለ ስለሆነ ራሳችን የምንቆጣጠረው እኛ ባለቤት ሆነን የምናዝዝበት ዌብሳይት ነውና ለእንደነዚህ አይነት ለተርሚኔሽን በቀላሉ የተጋለጠ አይደለም። አስረኛ ሎንግ ተርም ሰስተይናቢሊቲ ነው። ቀጣይነቱ በዩቲዩብ ሙሉ በሙሉ በዩቲዩብ አልጎሪዝምና በፖሊሲው ለውጦች ላይ የተወሰነ ነው። በዌብሳይት በኩል سنመጣ ግን እኛ በራሳችን የራሳችን የምንላቸውን ፎሎወሮች ማምጣት እንችላለን። ምክንያቱም ይህ ዌብሳይት ባለቤቶቹ እኛ ነንና በቀላሉ ሚዘጋል ተብሎ የማይቆም በቀላሉም ሊቀጥል የሚችል ነውና ያንን የዶሜን የምንና የሆስቲንግ አገልግሎቱን ክፍያ አስከፈጸምን ድረስ ይሄንን ዌብሳይት ለምንፈልገው አመት ያህል ማስቀጠል እንችላለን። በዩቲዩብ በኩል ግን ሊዘጋብንም ይችላልና የኛ የምንላቸውን ፎሎወሮች በቀላሉ ይዞ ለመቀጠል አይቻልም። ለምሳሌ 100,000 ሰብስክራይበር ኖሮን አንድ የዩቲዩብ ቻናላችን ቢዘጋ አዲስ ብንከፍት ይሄንን 100,000ን ሰው በቀላሉ መመለስ ማግኔት አንችልም። ምናልባትም 2 አመት 3 አመትም ሁሉ ሊፈጅብን ይችላል። በዌብሳይት ግን ቋሚ የሆነ አድራሻ ያለን ስለሆነ ይሄው ዌብሳይት በራሳችን ቁጥጥር ስር ያለ ስለሆነ የራሳችን የምንላቸውን ተከታዮች ማፍራት እንችልበታለንና ከዚህ የተሻለ ዌብሳይት ሆኖ ይገኛል። በክፍያ በኩልም የተሻለ ክፍያ የሚከፍለው የዌብሳይት ክፍያ እንደሆነ ዌብሳይት ላይ የሚሰሩ ሰዎችም ይሄንን ይናገራሉ። እናንተ ገንዘብ ለመስራት አስባችሁ ወደ ዩቲዩብ ወይም ወደ ዌብሳይት መምጣት ብትፈልጉ የትኛውን ትመርጣላችሁ? አስተያየት መስጫው ላይ አስተያየታችሁን ስጡን። የዛሬው ቪዲዮአችን ይሄ ነው። ከተቀማችሁ ላይክ ሼር አድርጉ፣ ኮሜንት ስጡን። ይሄንንም ቻናል ሰብስክራይብ በማድረግ ወደፊት እንድንሰራ አበረታቱን። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ሆነላችሁ።